የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አባል ሀገራት በቱሪዝም ልማት ጠንካራ ትስስር በመፍጠርና ሰላማቸውን በመጠበቅ የጋራ ተጠቃሚነታቸውን ሊያረጋግጡ እንደሚገባ የኢጋድ ዋና ጸሐፊ ወርቅ ነገበየው ገለጹ የምስራቅ አፍሪካ የልማት በይነመንግስታት መንግስታት ባለስልጣን ኢጋድ የ አመት ዓመት የቱሪዝም ልማት ፍኖተ ካርታ ዛሬ ይፋ ይደረጋል የኢጋድ አባል የቱሪዝም ሚኒስትሮች በፍኖተ ካርታው ዙሪያ በአዲስ አበባ ውይይት አካሂደዋል በዚህ መድረክ ላይ የተገኙት የ ነጋድ ዋና ጸሐፊ ወርቅ ነገበየው የቀጠናውን ሰላምና ዘላቂ ልማት ለማረጋገጥ አባል አገራቱ የቱሪዝም ሀብታቸውን በትብብር በማልማት መጠበቅ አለባቸው ብለዋል የቱሪዝም ዘርፉ በአገራት መካከል ያለውን የእርስ በርስ ግንኙነት ከማጠናከር ባለፈ ለስራ እድል ፈጠራና ለምጣኔ ሀብታዊ እድገት ወሳኝ በመሆኑ አባል አገራቱ በጋራ መስራት አለባቸው ብለዋል በምስራቅ አፍሪካ በተለያዩ አካባቢዎች የሚከሰት አለመረጋጋትና የሰላም እጦት ለዘርፉ ችግር መሆኑን አንስተው ለዘላ ሰላም ና ልማት በጋራ መቆም ተገቢ ስለመሆኑም ዋና ጸሐፊው አስገንዝበዋል በመሆኑም በአባል አገራቱ መካከል ጠንካራ የልማት ስስር በመፍጠር የጋራ ተጠቃሚነትን ለማረጋገጥ መስራት አስፈላጊ መሆኑን ገልጸዋል ኢጋድ ለቀጠናው ዘላቂ ሰላምና ልማት ዘርፈ ብዙ ተግባራትን እያከናወነ መሆኑን አንስተው ሁለንተናዊ ጥረቱ ተጠናክሮ የሚቀጥል መሆኑንም አረጋግጠዋል የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ የኢጋድ አባል ሀገራት የቱሪዝም ሀብታቸውን በአግባቡ ጥቅም ላይ ለመዋል በቀጠናው ተወዳዳሪና ዘላቂ የቱሪዝም ልማትን ለማድረግ በትብብር መስራት አስ አስፈላጊ መሆኑን ተናግረዋል የቱሪዝም ልማት በአለም አቀፍ ደረጃ ከፍተኛ ገቢ የሚያስገኝ ዘርፍ ቢሆንም በአፍሪካ ግን ዝቅተኛ መሆኑን ጠቅሰው ዋነኛ ምክንያቱ የመሰረተ ልማት አለመሟላትና የሰላም እጦት መሆኑን ገልጸዋል በመሆኑም በዘርፉ ጠንካሬ ልማት ስስር በመፍጠርና ሰላምን በማስጠበቅ ከቀጠናው እምቅ ሀብት ተጠቃሚ ለመሆን በጋራ መስራት እንደሚገባ ጠቁመው በዚህ ረገድ ኢትዮጵያ ቁርጠኛ መሆኗን አረጋግጠዋል የዘንድሮ የዓለም የቱሪዝም ቀን ቱሪዝም ለሰላም በሚል መሪ ሀሳብ መስከረም 17 የሚከበር ይሆናል